ቤተሰቦች ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ ኢሜል ፓስወርድን ሪከቨር ማድረግ እንዴት እንደምትችሉ ይሆናል። ተከታተሉን። የመጀመሪያው ምንድነው የምናደርገው? እዚህ አንዳንድ ጊዜ ኢሜል ከተጠቀምን ረጅም ጊዜ ከሆነና አንዳንድ ጊዜ በተለያየ ምክንያት ፓስወርዳችንን ምን እናደርጋለን እንረሳለን ማለት ነው። እንደዚህ አይነት ችግር በሚያጋጥመን ሰዓት እንዴት አድርገን ነው ያንን ኢሜል መልሰን ሪከቨር ማድረግ እንዴት እንችላለን የሚለው ነው ማሳያችሁ። ኢሜላችሁን በትክክል ካስገባችሁ በኋላ ምንድነው የምትሉት? ፓስወርድ እንደዚህ በምታስገቡበት ሰዓት ኔክስት ስትሉት ወይም ፓስወርዱን ካስገባችሁ በኋላ ኢንተር ስትሉት wrong password try again or click forget password reset it ይላችኋል። እንደዚህ በሚላችሁ ሰዓት ምንድነው የምታደርጉት? እዚህኛው ላይ forgot password የምትል ታገኛላችሁ። እሷን forgot password ማለት ከዛ በኋላ ምን ይላችኋል? enter the last password ይላል። በዚህ ሰዓት ላስት ፓስወርዳችንን አናሳውስም። ስለዚህ ምን እናደርጋለን? እዚህኛው ላይ try another way የምትል እናገኛለን። እሷን ክሊክ ማድረግ ከዛ በኋላ ምን ይለናል? account recovery ይለናል። get a verification code Google will send a verification code to this number በዚህ ቁጥር ይልካል ይለናል። ይሄ ማለት 09 ብሎ የመጨረሻው 44 የሆነ በዚህ ቁጥር verification code ይልክላችኋል። verification code የሚልከው በቴክስት ነው ወይም በኮል ነው። ከሁለት አንዱ እናንተ ትመርጣላችሁ ማለት ነው። ለኔ ለጊዜው በቴክስት እንዲልክልኝ ነው የፈለኩት። ቴክስት የሚለውን ነካውት ማለት ነው። ከዛ በኋላ ስልካችሁን መጠበቅ ነው የሚሆነው። 70480 የሚል ቁጥር ልኮልኛል። ኔክስት ማለት ነው። ኤግዛክትሊ ከዚህ በኋላ ፓስወርድ ምን ማድረግ ነው? ክሬት ማድረግ ማለት ነው። ፓስወርድ ክሬት ስናደርግ ፓስወርዳችን ስትሮንግ መሆን መቻል አለበት። አንድ ፓስወርድ ስትሮንግ ነው የምንለው ሶስት ነገሮችን ሲያሟላ የዛን ሰዓት ያን ፓስወርድ ስትሮንግ ነው እንላለን ማለት ነው። ይሄ ማለት ካራክተርን which means small letter, capital letter, then digit, then special character, then ጎግል ደግሞ የሚፈልገው የነዚህ ድምር ደግሞ ከ8 በላይ መሆን መቻል አለበት ይለናል። በዛ ይሄን ስታንዳርዱን የሚያሟላ ፓስወርድ ክሬት ማድረግ ይሆናል ማለት ነው። እኔ ያንን የሚያሟላ ፓስወርድ ምን አደርጋለሁ? ክሬት አደርጋለሁ ማለት ነው። ከዛ በኋላ ሴቭ ዘ ፓስወርድ ማለት ከዛ የተወሰነ ደቂቃ መጠበቅ። አሁን ሴኩሪቲ ቼክ አፕ you have a security tip on your device በዚህ ዲቫይስ ወይም በዴስክቶፕ ኮምፒውተር ሎጊን ተደርጎ ስለነበረ ነው is okay then continue to gmail እለዋለሁኝ። ኤግዛክትሊ ምን አደረገ? ኢሜይሌ በትክክል ተከፈተ ማለት ነው። ሎግ አውት ላድርገው። ሎግ አውት ልበለው። ኮንቲኒው ልበለው። እዚህኛው ላይ ሳይን አውት ብሏል። መልሼ ሳይን ኢን በትክክል ክሬት ያደረኩት ፓስወርድ ትክክል መሆኑን አለመሆኑን አብረን ቼክ እናደርጋለን ማለት ነው። ቅድም የሰጠሁት ፓስወርድ ዛት በትክክል ፓስወርዳችንን ሪከቨር ማድረግ ቻልን ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከመመጣ ድረስ መልካም ቀን ይሁንላችሁ። ቻናሉን ሰብስክራይብ፣ ላይክ ማድረጋችሁን አትርሱ። መልካም ቀን ይሁንላችሁ በድጋሚ